ልዩ ልዩ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓታችን እነሆ ተጀምሯል። አብራችሁን ቆዩ። በህዝብ የተመረጠው አዲሱ መንግስት የህግ ተቀባይነት ስላለው የሀገሪቱን ሉዓላዊነት የማስጠበቅ ኃላፊነቱን ሊወጣ ይገባል ሲሉ የደብረ ብርሃን ዩኒቨርሲቲ ምሁራን ተናገሩ። በኢትዮጵያ ላይ እየደረሰ ያለውን ጫና ለመመከትም የዲፕሎማሲ ስራውን በማጠናከር የሀገሪቱን እውነታ ለቀሪው ዓለም ማስገንዘብ ይጠበቅበታልም ብለዋል። ኤልያስ ፈጠነ ዝርዝር ዘገባ አለው። መስከረም 24 2014 ዓ.ም ኢትዮጵያውያን የመረጡትን መንግስት አዲስ ኃላፊነት የሰጡበት ቀን ነው። የተመሰረተው አዲስ መንግስትም የስራ አስፈጻሚ አካላትና ሚኒስትሮችን ለምክር ቤቱ አቅርቦ አሹሟል። የደብረ ብርሃን ዩኒቨርሲቲ መምህራን ዶክተር ሰይድ መሐመድ፣ ዶክተር ገብሬ ታፈርና መምህርት መዓዛ ተክል አረጋይ የአዲሱ መንግስት ተቀዳሚ ተግባር ሰላምና ደህንነትን ማስጠበቅ ሊሆን ይገባል ብለዋል። ከቦታ ወደ ቦታ በነጻነት የመዘዋወር መብታቸው ሁላ የተነፈገበት ሁኔታ የታየበት ነው በሀገራችን። ስለዚህ ምን ትጠብቃላችሁ ለሚለው ጥያቄ እኔን ጨምሮ አብዛኛው የኢትዮጵያ ህዝብ የሚጠብቀው ይቺ ሀገር ሰላሟ ተከብሮ ህዝቡ በሰላም እንዲኖር ይጠብቃል። ሰላምን ብንለው የፖለቲካ ህይወትን ብንለው የሶሻል ህይወትን ብንለው ሁሉም እንዲሁም ደግሞ የኑሮ ውድነትን ብንለው በአንድ ላይ በተመሳሳይ ጊዜና ቦታ የሚፈቱበት እነዚህ ችግሮች የሚፈቱበት ሁኔታ ይፈጠራል። ጠቅላላ አድርገን ስናየው አንደኛው ኢኮኖሚው ነው፣ ሁለተኛው የሰላም ጉዳይ ነው። ሰላምና የኑሮ ውድነትን በኢኮኖሚ ዘርፍ ያለውን እኔ አያይዘዋለሁ እንደኔ ማለት ነው። ፈጣን ልማት እንፈልጋለን እንደ ህዝብ። ዲሞክራሲ ስርዓት በጽኑ መሰረት ላይ እንዲቆም ይፈለጋል። ስለዚህ ሰላም፣ ልማትና ዲሞክራሲ ነው ኦቨርኦል የሚያስፈልጉን እና ከዚህ መንግስት እነዚህም ማስፈን አለበት። ለምሳሌ በሰላም ረገድ የህዝቦች መፈናቀል መቆም አለበት። የህዝቦች ግድያ መቆም አለበት። መልከ ብዙ የሆነ የቤት ስራ የሚጠበቅበት አዲሱ የኢትዮጵያ መንግስት ቅድሚያ ሰጥቶ መስራት ያለበትን ጉዳይ በመለየት ሊሰራ ይገባልም ነው ያሉት። ይህ የሀገራችን ሰላም የሚከበር ከሆነ ደግሞ በዚህ ሰላም እጦት ምክንያት በሀገራችን እየተከሰቱ ያሉ በርካታ ሌሎች ችግሮች አብረው የመቀረፍ እድላቸውም ሰፊ ነው የሚሆነው ማለት ነው። ይሄ የትልልቅ ሀገራቶች ሽኩቻ ይፈጠርና በመሀል ግን ኢትዮጵያ እንዳትደቆስ እፈራለሁ። እዛ ላይ መንግስት ጥንቃቄ ማድረግ አለበት። አንላይን የሚያደርገውን ወዳጅ የሚያደርገውንም ሀገር ላይ ማለት ምን ይባላል በአባባላችን፣ ሲጠሉት ብቻ ሳይሆን ሲወዱሁም ፍራ ይባላል። አሁን አሜሪካ ጠልታናለች፣ ብዙ ነገሮች እያደረገች ነው። በመንግስት ቅቡልነት ላይ ብዙ ነገር ሲባል ነበር። ከዚህ በኋላ ደግሞ የሚባለውን ያው የምንሰማው ይሆናል። ትልቁ የሀገራችን ችግር በሰሜኑ ሀገራችን ክፍል የተከፈተው ጦርነት ነው። ይህ በጣም የእያንዳንዱን ኢትዮጵያዊ ህይወት የነካ ነው። ምንም ጥያቄ የለም። ለመንግስትም ወደ ሌሎች የልማት ስራዎች እንዳያተኩር ያደረገ ትልቅ እንቅፋት ነው ብዬ ነው የማስበው። በዚህ ሰዓት ይህ ጦርነት በአጭር ጊዜ ውስጥ ካልተቋጨ ያሰብነውን ሰላም፣ ያሰብነውን ልማት፣ ያሰብነውን ዲሞክራሲ ልናሳካ አንችልም። በህዝብ በኩል እንዲፈቱ የሚፈለጉ ጥያቄዎች የበረከቱ ናቸውና በሌላ በኩል ደግሞ የተጠራቀሙ ችግሮች በአንድ ጀንበር አይፈቱምና በትዕግስት መጠበቅ ያስፈልጋል ተብሏል። በሌላኛው ጎራ ከውጭ ኃይሎች የሚሰነዘረውን የዲፕሎማሲ ጫና በበሰለ አካሄድ መፍታት ይገባል ምን የተባለው። ለምንድን ነው እኛን እንደዚህ በተለየ መልኩ ሊያሁን የቻሉት የሚለውን ማየት ግድ ይላል። መንበርከክ አያስፈልግም፣ አሁንም ቢሆን መፍራት አያስፈልግም። ይህ ሲባል ደግሞ ሙሉ በሙሉ ከነሱ ጋር ተቆራርጠን አላስፈላጊ ሰጣ ገባ ውስጥ መግባትም ጥሩ አይመስለኝም። ትልቁ ብልጠት ምንድነው? ይህንን ኮንፍሊክት የተፈጠረውን ኮንፍሊክት ሪዞልቭ ማድረግ ደግሞ ብልጠት ነው፣ ትልቅነትም ነው። መንግስት እንደ መንግስት ጥንቃቄ ማድረግ አለበት፣ በጋራ መስራት አለበት፣ የሰውን ሀሳብ ማዳመጥ አለበት፣ ማማከር አለበት፣ በዲፕሎማሲው ላይ መስራት አለበት። ዲፕሎማሲውን ለማጠናከር በተቻለ መጠን መሄድ አለበት። መልእክተኞቻችን ስለ ሀገራችን ተጨባጭ ሁኔታ በሚገባ ማስረዳትና ማሳመን ይጠበቅባቸዋል። ይሄን ካደረጉ የነሱ ያለ የፖሊሲያቸውን ራሱ ሊለውጡበት ያላቸውን አመለካከት ራሱ እንደገና ሊያጤኑት የሚችሉበት ሁኔታ አለ። በአዲስ የተመሰረተው መንግስት ከህዝብ የተቀበለውን አደራ በመፈጸም ሀገሪቱ ከገባችበት አጣብቂኝ የማስወጣት ኃላፊነቱን ሊወጣ ይገባል ተብሏል። አዲሱ መንግስት የስራ እድል ፈጠራ ተሰጥኦ ክህሎትን በማሳደግና ጀምሮ መጨረስ ላይ በማተኮር ለስራና ሰራተኞች የምትመች ሀገር መመስረት ይጠበቅበታል አሉ የስራ እድል ፈጠራ ባለሙያው ዶክተር ወረታው በዛብህ። ወጣቶችም ከማንም ሳይጠብቁ ያላቸውን ተሰጥኦ በመለየትና በመጠቀም ለሀገርና ህዝብ የሚጠቅም ስራ በመስራት የዘመናቸው ጀግና ለመሆን እችላለሁ የሚል አስተሳሰብ ማዳበር ይጠበቅባቸዋልም ብለዋል ባለሙያው። ተጨማሪውን ከባዘዘው መኮንን